ብታይ ፋዘር ከውጭ እኮ 14000 ቶን ይዞልኝ የመጣው። አቤት እንዴት ብትሸጪው ነው ግን? ባክ አብሮሽ ለሚሰራው ልጅ ስጪው ብሎ ነው የሰጠኝ። አሁን ግለጭ ጤና ይስጥልኝ ቴሌኮም ያቆብ ነው ባኮም ለርዳት ናፍቅን ናፍቅን ሌላ ይሸርሙጣልሽ ሌላ የለትም የለት አቤት ሁለተኛው ስልክ አይጠቀሙም እሺ ሁለተኛው በደወሉበት ስልክ አይጠቀሙም እንዴት ይዘጋል ስልኮት ናፍቅን ስማ አቤት ብትዘጋው ማለት ነው እዛው ባለበት ቦታ ፈልጌ በሳስቼ ነው የምጥለው ስልኩ ሊዝግታ ሴሙ ነው የሚዘጋው ሴሙ ሴሙ ይዘጋል ስራ ብር አውጥቼ ድሮ ሴም አንተ አዘጋው እሺ እስቲ እናያለን እሱን እንደማልዘጋው እንደማልዘጋው ያያሉ እሱን ኧረ እናስክን መንግስተ ሰማያት የማትወርሱ ፎቶ አንሾች በየሀገሩ የተሰራጫችሁ እግዚአብሔር እግዚአብሔር የሰራችሁን ይስጣችሁ ወይ ወይ ኢትዮጵያ እግር ኳስ አሸነፈች ብዬ ደስ ብሎኝ ፎቶ ለነሳ መጥቼ ባንዲራውን ሰጠ ያነሳኝ ፎቶ ካንተ ባንዲራውን አለማወቅ የኔ ድድብና አሁን ይሄ ምንድነው አሁን እንዲህ ለብሼ መጥቼ ነው እኔ በጣም እንዲ ፎቶ ቤት ለብሼ መጥቼ እንዲ የዜግነት ኃላፊነታችሁን ተወጡ እንጂ እንዲ ለብሰልን መጣን ይችላል ታይ ደርብ አይባልም ወይ ቱታ በሹሩባ በኮፍያ በሂል ጫማ በሂል ወይ ሄደ ይሄ እኮ በእውነት ከሀገር ከጀት ማይተናነስ አለባበስ ነው በኢየሱስ እንዲ ማርጎኛል ወይኔ ፎቶን ሽግፉ አማረብሽ ደስ ይላል ምናምን ምን ውስጥ ነው ግን ከታ ያነሳይ ወጣው ግን ከዛ በኋላ እንዴ ነው እኔ እኮ ግሬን ምንድነው አሁንም ያዝ ያዝ ያረጋኛል እንዴ አንተ የልጅነት ልምሽ ያለብኝ አንዴ የምመስለው አይደለም የሙዚቃ መሳሪያ ግን እንዲ እንደማይያዝ ያወቅኩት ከሶስት አመት በኋላ ነውና ንገሩን ቢያንስ ስታነሱን የሙዚቃ መሳሪያ እንዲ ተዘቅዘቆ አይያዝም ብዙዎቻችሁ ላይ ደግሞ ደርሷልና ቢያንስ ካነሳችሁ በኋላ አይያዙን ቢያንስ እኮ በቃ ይመጪ ዘንጪ ምናምን ተሻሽዬ ምን ባመት ባመቱ ዘቅዝቄ ዘጋ ቴሌቪዥን አለ ምን አኛና ምን ሳውልካ አትለኝ ማለት እኔ ላላቅ ይችላል ካሜራማኑ ግን ምን ሆነ ነው አውልቂ እኔ ምን ጫማ እኮ የተሰራው ለግር ነው ለጅ አይደለም ምን አኛና ምን ጫማ የሚያስይዙት ለጃችሁ ዘመም የምር ዘመም ተሻሻልኩ ሰለጠንኩ ማለት ነው አስባችሁታል ይሄ ፎቶ አሁን ቢሆን ሌላ ነገር ልትሉኝ እኮ ነው እንኳን ድሮ ሆነ ፍቅርዬ የኔ ውብ የኔ ሲንደሬላ የኔ ማር ወለላ ምን ፈለክ አጫውቺ ኖ ta de ma bro
ጓደኛሽ ቦይፍሬንድ አላት እንዴ? ወዳት ነው እንዴ? ቂጠኝ ሳይዛት ብታይ ምን ትላለህ? ባምቡሌ የሚባል በዘር የሚተላለፍ በሽታ አለባት እና እሱን ለማየት ስትሄድ ነው ቂጠኝ እንዳለባት ያወቀችው። ባምቡሌ ግን እኮ ልጅቷ ቆንጆዬ ነች እኮ። እግሯ እንድሮ ብትግ ምን ትላለህ? ይለ ይሄ አባውረጣቷ ማለት ነው። ጥፍር ምትምት መልቶባት ለች። ትንሿን ደግሞ ሙጀሌ የበላባት እንጂ ድሮ ያበደ እግር ነበራት። ሙጀሌ አስበዋል። በዚህ ጊዜ ሙጀሌ አንተማ በቃ አታት የያዛትን ጊዜ ብነግር በቃ ታብዳለህ። እኔ አሁንስ መረረኝ። የምር እኔ በቃ አልቻልኳትም። ይቺን ሴት አሳቢ አንድ ጥያቄ ልጠይቅሽ፣ ግን ትወጅኛለሽ? ምን ማለት ነው ደግሞ? መልሽልኝ፣ ትወጅኛለሽ ወይ? ትጨቀጭቅኛለሽ፣ ታመናጭቅኛለሽ፣ ትሰድብኛለሽ። መረረኝ እኔ። ዩ ዶንት ጊቭ ኤ ሺት አባውት ሚ። ትወጅኛለሽ ወይ? መልስ ቶሎ ንገሪኝ፣ መልስ ቶሎ፣ መልስ ቶሎ ንገሪኝ። እኔ መረረኝ። ውዱ ባለቤቴ ባክ ተለመነኝ፣ ነጭናጫ ሚስቶኝ አንተን አናደድኩኝ። ዘመድ እንደው የለኝ አንተነ ያለኸው፣ እንደው ይቅር በለኝ በጣም ወድሃለው። ይቅርታ ይቅርታን ና የኔ መላጣ፣ በጣም አጥፍቻለው እሺ ምን ልቀጣ። ምን አነሳስቶ ነው ጓደኛህን የገደልከው? የተከበሩ ዳኛ፣ እኔ ምንም ጥፋት አላጠፋሁኝም። ቆይ ላስረዳሁት። በአምስተኛው ክፍለ ጊዜ ፍሪ ነበርን፣ ባዮሎጂ አስተማሪ ቀርታ ፍሪ ነበርን። ከዛ ጀለሴ ምን ያደርግልሃል ማትስ አልተማሪ ካልጠሮቲን ብሎ በቃ ፊንፊን አረገው። እንዴ አንቀለቀለው፣ በጣም ተንቀለቀለ። እንዴ ላሽቃብጥ ላሽቋልጥ ምናምን አለ። ከዛ ተዋልኩት፣ አልሰማማሪኝ፣ ተዋልኩት፣ አልሰማማሪኝ። ከዛ እኔ ምንም አማራጭ የለኝም ነበረ፣ ወንጋውት ገላገልኩት። በቃ ይሄ ነው ጥፋቴ። እንግዲህ ይህን ጥፋት ካሉ ይሰሩኝ። እውነት ተደብቃ መቼም እንደሆነ አትቀራት። በጣም ነው የሚገርመው። ምክንያቱ ይሄ ከሆነማ ሊበረታታ የሚገባ ስራ። እውነቶትን ነው የተከበሩ ዳኛ። አመሰግናለሁ፣ በጣም አመሰግናለሁ። በርታ። እንግዲህ በዚሁ ስራዬ ልቀጥል? አዎ በዚሁ ስራ ቀጥል። በጣም ነው የማመሰግነው የተከበሩ ዳኛ። የክፍሉ ተማሪ ነው የሚጨርሰው እንዳለ። አሽቃባጮቹን እጨርሳቸዋለሁ። ቸከሶቹ ናቸው ደግሞ አሁን በጣም ያፈሉት፣ በጣም ያፈሉት። እሱ ሴጣን አሳስቶት ነው የሚሆነው። ቸከሶቹን ጨርሳቸው። ጉድ! አረ ጉድ! አረ ጉድ! አረ ግንዶ ካሳ ኮንሰርት ካላቀረብን ብሎ ዘፋኞቹን ሰብስቦላችሁ መጣ። እነማን ናቸው ዘፋኞቹ? እነ ሙሴ ማርንዶ። ሽሮ ብላና ወደ ስራ ሂድ። አለቃ፣ እኔ እኮ ሽሮ አልወድም። ምንድን ያልከው? እና ካሰት ብላ ሽሮ አንድ ያሳደገ ሰላም ነው። ቲቸር እንዴት ነህ? አባትህን አምጣ ብለኸኝ ነበር። አባትህን አምጣ። ተማሪ አቤኔዘር፣ ተማሪ አቤኔዘር እንኳን ደህና መጣ። የአቤኔዘር አባት ኖት፣ እንኳን ደህና መጡ። ስለ ተማሪ አቤኔዘር እንግዲህ ክላስ ውስጥ ስለሚያሳየው ባህሪ እናገራለሁ ማለት ነው ዛሬ። እኔ አልቻልኩም፣ በቃ እኔ ምን ላድርግ? እሺ ውይ ብዬ መጮ ነው የቀረኝ። ልጆ ተማሪ አቤኔዘር የዛሬ ወር ክላስ ውስጥ ቅቤ ሳነጥር እጅ ከፍንጅ ይዤዋለሁ። ክላስ ውስጥ ቅቤ ሳነጥር ይሁን አልኩኝ። አይቼ እንዳላየ ሆንኩኝ። ላቪዝ ብላይ እንዳልኩኝ ሰከስኩኝ። ትናንትና ድራፍት ክላስ ውስጥ ድራፍት ይጠጣሉ። ክላስ ውስጥ ድራፍት ይቀዳል፣ ይጨበሳል። ፊዚክስ አስተማሪን አስጨብሶት ቶርክ ሲያደርግ ነበረ። ማስ አስተማሪ ገለውት ነበረ፣ ተነሳ። ኬሚስትሪ አስተማሪ ላይ አሲድና ቤዝ ቀላቀሉ፣ ደፉባት። አሁን የት ነው ያለችው? ጥቁር አንበሳ ሆስፒታል። ክላስ ውስጥ ሉባንጃ ይሸጣል፣ ቄጤማ፣ ነጭ ሽንኩርት፣ ጥቁር አዝሙድ፣ ኮሰረት ክላስ ውስጥ እንግዲህ ኮሰረት እንሶስላ፣ የራሽያ እንሶስላ ይሸጣል። እንሶስላ ማለት ዘ ሞስት ፓወርፉል ዌፐን ኦን አርዝ ነው። እንሶስላ እንግዲህ እኔ ምን ላድርግ? እሺ ክላስ ውስጥ እኮ ነው እንሶስላ፣ ምን ላድርግ? እሺ አንተ ያ ማለት ታቱ፣ ክላስ ውስጥ ታቱ ይነቀሳሉ። ኬሚስትሪ አስተማሪን H2O ብለው እዚህ ጋር ነቀሷት። በነገር ያበደ ታቱ ነው፣ ያበደ ታቱ ነው። እሺ ኮንታክት አገኘሽ ከክላስ ወጣ። ይሄ ግን ታቱ ኢማኒያቸል አጥሚት ክላስ ውስጥ አጥሚት ገንፎ ጋሺ ክላስ ውስጥ ገንፎ ይበላሉ። ገንፎ
አገንፍተው ይበላሉ። ክላስ ውስጥ ገንፎ ይበላል። ይሄ ሁሉ ስራ የልጆት የተማሪ አቤኒዘር ነው። How many times this come to me? Love is blind, positive number, or number, prime number, X and Felix. Lijot! Tabarro. Ate? Issa safer gnallit. Maaniti, ich kayin jit abarachu maaniti. Samira ko man. Samira. Suma fine. Samira na weine, weine aysamunyim, weine. Qai dawu. Aren karajajim sewoch ga ko mo, weine. Aqatallaw. Sewojim sewoch ga ko. Samira na. Hello. እንተ አሁን የምታወሩት ሳሚራ ናት። አክስ ዝም በልበል። ሰባይ ደሞ ቂመን አይቷል። አታደምጡኝ። ወርደ ምን ትሆን ነው ሚያው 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 ዝግጣ ሳምሪ ወይኔ ውሮ ሚያው ወይኔ ወይኔ መጣል በቃ ማን መጣው በቃ ብርታት እንዴ ግልዶ የሞት ልጅ ነኝ ዋክ የናት ማባቴ ለኔም ግልዶ ዛሬማ የትም አታመጣኝ አዲሱ ታንቾ የሚጠበቀው ድመት መሆን ብቻ ነው ሻባቴ ተዘጋጀሽ 1 2 3 ያው ማሚያው ሚያው በቃ ስሚው እናቱ ያምራል ካካ ቤት አባቱ ያምራል ሎፍጮ ቤቱ የተከበረው ፍርድ ቤት ደንበኛዬ ግን ማን እንደሆነ ያውቃሉ? እሱኛን የሚመለከን ነገር አይደለም። ሁሉም ሰው በሕገ መንግስቱ ፊት ለፊት እኩል ነው የሚታየው። አንወሻሻ ደንበኛዬ የተከበረው ባለሀብት አቶ አንተነህ በቀለ ይባላሉ። በሕገ መንግስታችን አንቀጽ 03 ዝባር 2019 መሰረት አንድን ባለሀብት እንደዚህ ማንገላታት መገናኛ ላይ ስልክ እያወራ በመሄድ በሚለው ወንጀል ጋር እኩል እንደሚያስጠይቁት ያውቁ? ክቡር ጠበቃ የማያውቁትን ነገር ለምን ይቀባጥራሉ? አንቀጽ 03 የሚናገረው ስለ ጾታዊ እኩልነት እኮ። ማን የጻፈውን ሕገ መንግስት ነው የሚጠቀሙት? ምን ሐዲስ ዓለማየሁ የጻፈውን ነው እንዴ? አረ ምን ሐዲስ ዓለማየሁ ነው የምታወራው እንዴ? አንተ ፍቅር እስከ መቃብረን አንዲቱ ጻፈ ምን ነው? ዝም በል በቃ። አንተም ደርሶ እንደዋቂ ሰራ እንዴ? ባንተ ምክንያት እኮ ነው እዚህ ጉሮሮ የሚደርቀው። እሺ የተከበረው ፍርድ ቤት ደንበኛዬ ድርጊቱ ተፈጸመ በተባለበት ሰዓት ላይ ለቫኬሽን ወደ አንታርክቲካ ሄዶ ነበር። ክቡር ጠበቃ ያሞታል እንዴ? ምንድነው የሚያወሩት? እጅ ከፍንጅ እኮ ነው የተያዘው። ምንድነው የሚያወሩት? እጅ ከፍንጅ ነው የተያዘው? አዎ እባክህ ግን ፈታ ብለህ አታስባት እባክህ። ምን እና አትናገርም እንዴ አንተ? ያማል እንዴ? የተከበረው ፍርድ ቤት ደንበኛዬ እቃውን ሊሰርቅ ፈልጎ አይደለም እንደዛ ያደረገው። ክቡር ጠበቃ ስለሚያወሩት ነገር ምንም ክሎ የሉትም። 13 ሰው በመሳሪያ ከገደለ በኋላ ነው ደንበኛውትን እጅ ከፍንጅ ያዘው። ምንድነው የሚያወሩት እርሶ ሰውዬ? ምንድነው 13 ሰው አሁን እውነታቸውን ነው ግን በቃ አስቀይስ። ሊገሉ ሲል ነው የገደላቸው ምናምን ብለህ አስቀይስ። 13 ገድላል? አዎ ገድያለሁ። ግን በቃ አንተ አታስባት ትፈታ በል። ምን ሆነ? ረበስ ማም። ክቡር ጠበቃ ለምንድነው ስነ ስርዓት የማይኖሩት? ግን እንዴት ነው የሚያደርጉት? ክቡር ፍርድ ቤት እኔ ምንም ጠበቃ አይደለም። እዚህ ጋር መጣና ጠበቃ ምናምን ብሎ ሲያዋራኝ እኔ ስራ የለኝም ነበር። ይኸው 300 ብር ተስማምተን እና ዝም ብለው ነው እዚህ የሚቀባጠሩት። እኔ ስራ ፈት ወጣት ነኝ እንዴ? የቀበሌ መታወቂያ እንካ ውሰድ። ይኸው እንዴ አቺ ፍሬው ዘነበ ያማተ ነው ዘነበ። ይኸውልሽ አቺ ደግሞ የመላጣ ልጅ ነሽ እኮ። ስፒድሽ እኮ ይለያል። ያናሽውን ባክቤት ነኝ። በቃ ለቺ እኮ ስጦታን አንግዛላት። መጥሽ እሷ ጸዴ ነው። እስቲ አምጫት ማ ጸዴ ነች።
كان ما جاء جوا شورت جوا جاء تاجني ما نيت هجي نيت هجي ما جوا ما جوا جاء مثل من عباني قالكم ياود ياود جلاس ليلا نقدر نتاس بابا ليلا نقدر نتاس ببي يا ألف ألف ونو من ده يبرش يعني شو ماله تاني نوع ما ملكم بالبك نيود إن كان دنيا متاجو استي يفكر هو تاجو مني مثال استي دين نبرت هو بكاجو استي أتررر كاجو ده تملك كاجو شو من نقول كاجو دين نبرت هو بكو ويلن جدي كانون كالكين شبري مش نبر جنبو تاس من تنبر جنبو تاس من تنو وانتن ببون تاس هو تا بس دي برت عطوا يالك صوت عارلي جنبو تاس من عيد اللهم باب مسكرم هاس من تنو باب مسكرم هاس من جنبو تنو جانشي من منشي عنشي جنبو تنو تورجين عنشي دي كليتام أنت نرجع كليتام جفيت أوكي عند توابك مرات المكان ينانشي عند توابك مرات نو أرجعس من ما تلا نجرك ويلهم ترجعو ويني تبلو ترجعو أوكي عند هاجا بامشي هاجا بام دي شبري شتي يارك شبينو بات أم تكرمان الشباب أصد دابي بالعينش بات أمش بات يجي لما يكش يكرمان مجبات سلام كله إندومي نبك إندومي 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 يكرمان هالوند ميك قلاون راسو ميت تتبو بأجاكسناو بأجاكسناو قلاون ميت تتبو رانو أقالتشين يكرمان هالوند ميك تقرر متابترو بشوكانو بشوكانو متابترو اقرو راسو بات أم كاتشن كامونيتا نسا مرفيك أنا بتال قلاون أهود كالونا تتبو ميهو ولا تورمو لا تتبجم قلاون السبتشان دقرمه لما ترشا غزي اغروني تاتبو يا هديك سيغبا نو بقى اغروني تاتبو كذا بوالا اغرون تاتبو ياكم شبري زبي شبري تاغن اوكي بيب لينغارني سي جمر على ودهم شي بيب على ودهم جتو ليغني كا على ودهم على ودهم على ودهم بقى هذا ما في وين ابو اغا السيد السيد ليه دي جنبل بالناس قرقون دار جفي دي كرمش راس جامو واتو مين انا شنو شي زي انت انكي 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 مراتشين بفيت الغبا نغرال دي انت كمان مطط بفيت ساطنا نبر برافو برافو ጀምራሃል ማለት ነው እሺ ልክ እንደባለፈው ቀላል ጥያቄ ነው ጠይቀ የሁሉንም አጉር ነው የጠነው አዎ የ14ቱን አጉር 14ቱን 7ቱን ደግሞ ከየት አመጣው ለማንኛውም ወደ መጀመሪያው ጥያቄ እንሄዳለን የአርጀንቲናው አና ከተማ ማናት ካርቱም እ ከዚ ካርቱም አፍሪካ ውስጥ ታዲያ ማናት ባለፈው ቦነስ አረስ ነው በያልነገርኩም እሺ ደርሼብን ነበር እሺ ተማርክ ነበር ደደ እሺ ወደ ሁለተኛው ጥያቄ የሱማሌው አና ከተማ ማናት አላት እንዴ አላት እንዴ ደደ መቋድሾ ማለት ያንተ አባተስም ነው ሂድ